አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትዳችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት እግዚአብሔር ይባርካችሁ። በተሰቀለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ከሞት እጅ ተገዝታችሁ ወደ ሕይወት የመጣችሁ የእግዚአብሔር ልጆች ወራሾች ቤተሰቦች የሆናችሁ ለቅድስናው ተካፋዮች እንድትሆኑ ለበጉ ሰርግ ለክብር የተጠራችሁ እሱ በውድ ልጅ ወደዳችሁ የአብ ልጆች እንዲሁ በክርስቶስ ደም የታተማችሁ የክርስቶስ ልጆች በያው መንፈሱ እንዲሁ የታተማችሁ የክርስቶስ ልጆች ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክና አባት ለዘላለም ስሙ ብሩክ ምስጉን ይሁን። ይህን ጊዜ ስለሰጠን እናመሰግነዋለን። እንግዲህ ሰሞኑን ወደ ቅድስት አገር ለመሄድ ጉዞ ያዘጋጀን ነው አጋፔ ቤተሰብ ቀራንዮ በኢየሩሳሌም ጋር በመሆን ጥሩ ሰዎች እየመጣችሁ እየተመዘገባችሁ ነው። በውጭ አገር የምትኖሩ ረፍት ነው አሁን ትምህርት ቤት የተዘጋላቸው ልጆቻችሁን ቫኬሽን ይዛችሁን ለመሄድ የምታስቡ ወደዚህ ቅድስት አገር ብትወስዷቸው እናንተም እንዲሁ ወጣ ብላችሁ ብትመጡ መንፈሳችሁ ታድሶ ሃይማኖታችሁ ልባችሁ ውስጥ ያለው መብራት በርቶ ቅድስት አገር ሄደን ተባርከን መጣለን። እንዲሁም ኢትዮጵያም ያላችሁ ትልቅ ሰዎች መግባት መውጣት የምትችሉ እናንተም እንዲሁ የታደሰ ፓስፖርት ካላችሁ እናንተም መምጣት ትችላላችሁ። ምዝገባ ስለጀመርን በ0911-4138 በጣም ቆንጆ የሆነውንና ማራኪ የሆነውን ጉዟችን እንድትካፈሉ ጋብዛለሁ። በዚህ ስልክ ያሳውቁኝ። እንዲሁ የአጋፔ ቤተሰቦች ሁኑ። አዲስ ሰሜዎች ሳትቀላቀሉ እኛ ቤተሰብ ሳትሆኑ አትሂዱ። ሰብስክራይብ በማድረግ ደውሉ ላይ ምልክት በማድረግ ደግሞ ትምህርቱ ላይክ በማድረግ ያላችሁን ሀሳብ አስተያየት በመጻፍ እንድትወጡ እለምናለሁ፣ አሳስባለሁ። እግዚአብሔር እናንተን ትውልዳችሁን ቤታችሁን ሁሉ ይባርክ። የእግዚአብሔር ቃል ስለ ዮሐንስ መጥምቅ በጻፈልን ሐሳብ ውስጥ የሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ሕፃኑም አደገ በመንፈስም ተነከረ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ የሚል ቃል አለ። እስራኤል እስኪያዩት ድረስ በምድረ በዳ አደገ ነው። ምድረ በዳ ውስጥ ሄዷል። በተለያየ ምክንያት በእናቱ እና በአባቱ ስደት ምክንያት ኤልሳቤጥ እና ዘካርያስ በኤልሳቤጥ ስደት ምክንያት ምድረ በዳ ውስጥ እንደቆየና እዛም እንዳደገ እግዚአብሔር እዛ ውስጥ እንዳሳደገው ነው የሚያሳየው ይህ ቃል። ዮሐንስ መጥምቅ በጣም ብርቱ አገልጋይ ነበረ። እንደምታውቁት መብራት የነበረ ነው። ጌታችን መስክሮለታል። መብራት ነበር ብሎ መስክሮለታል። ነገር ግን ይሄ ሰው ይህ ቅዱስ ሰው የተሰራው ምድረ በዳ ውስጥ ነው፣ ዴዘርት ውስጥ በረሃ ውስጥ ነው። በረሃ እንደምታውቁት በቂ ውሃ የሌለበት በቂ ምግብ የማይገኝበት ቦታ ነው። ፈጽሞ ምቾት አልባ የሆነ ቦታ ነው። ለስጋ የሚመቹ ነገሮች የሌሉበት ቦታ ነው። ስለዚህ ዮሐንስ ስጋው እየሞተ መንፈሱ እየበለጸገ ያደገ ሰው ነበረ። እግዚአብሔር ካላሳደገ በስተቀር ማደግ በማይቻልበት ዴዘርት ውስጥ ምድረ በዳ ውስጥ ነው የኖረው። እንደ እስራኤል ዘላኖች ወይም ቄዳሮች ከብት እያረባ አልነበረም የኖረው። የእስራኤል ዘላኖች ፍየሎችንና ግመሎችን እያረቡ ኖረዋል። ዮሐንስ ግን ግመልና ፍየል አርቢ አልነበረ፣ ባህታዊ የነበረ ነበረ። በዚህ ውስጥ ግን እግዚአብሔር እንዴት አድርጎ እንዳሳደገው ትመለከታላችሁ። ምንም በሌለበት ምድረ በዳ ውስጥ ነው እግዚአብሔር ያሳደገው። ጠቢቡ ሰሎሞን በእንዲህ አይነት የመከራ መንገድ ውስጥ ስላደገች ነፍስ ሲናገር እኔ የሳሮን ጽጌረዳ የቆላም አበባ ነኝ ይላል። የሳሮን ጽጌረዳ ምድረ በዳ ውስጥ የበቀለች ናት። ሰው ያልተከላት፣ ሰው ያልኮተኮታት፣ ሰው ያላጠራት ነች። እግዚአብሔር በቸርነቱ አሳድጓት አበባ መሆነች ያለች ናት። የቆላ አበባ የቆላ ዛፎች በሞሉበት ውስጥ የምትፈካ አበባ ነች። ውሃ ያልጠጣች አበባ ነች፣ ግን ፍሬ የምታፈራ ዋጋ ያላት አይን የምትስብ ውበት ያላት ሆና ትታያለች። ዮሐንስ ልክ እንደ ሳሮን ጽጌረዳ እንደ ቆላ አበባ እግዚአብሔር ያሳደገው ምድረ በዳ ውስጥ ነው።
ሌላው ዮሐንስ የዘንባባ ዛፍን ይመስላል። የዘንባባ ዛፍ በዴዘርት ውስጥ የሚበቅሉ ከሚበቅሉ ዛፎች አንዱ ነው። ውሃ በማያገኝበት ሁኔታ ሰዎች ወርታች ሄደው ውሃ እየሰበሰበ ውሃን እያጠራቀመ ለራሱ መኖር ትልቅ በረሃ ውስጥ ያንን የበረሃ ማዕበል አውሎ ንፋስ እየቻለ የጣፈጠ ቴምር የተባለ ፍሬ አፍርቶ ሰዎች ይመገቡታል። ጥላም ይሆናል። ዮሐንስ ልክ እንደዚህ ነው ያደገው። ምድረ በዳ ውስጥ እንደ ዘንባባ ዛፍ፣ እንደ ሳሮ ጽጌረዳ፣ እንደ ቆላ አበባ ያደገ ነበር። በዚህ ሁሉ ምድረ በዳ ውስጥ ሰው የፈተፈተውን እንጀራ አልበላም፣ ሰው የፈተለውንም አልለበሰም። ልብሱ የግመል ጠጉር ነበር፣ ምግቡም የበረሃ ባር ነበረ ነው የሚለው። እንግዲህ እግዚአብሔር ምንም በሌለበት ምድረ በዳ እንጀራ እንዳለው የምታዩት በዮሐንስ ነው። ዛሬ ብዙ ስራ እየሰራን ስለ መብላት የምንጨነቅ ሰዎች ብዙ ነን። ልጆች የምን አበላችኋለሁ? ምን ይሆናሉ? በዚህ ኑሮ ውድነት እንዴት ቤተሰቦችን አስተዳድራለሁ? እንዴት አድርጌ መንገዴን እመራለሁ? ምግበ ስጋ ምግበ ነፍስ ከየት ይገኛል? እያሉ በእንጀራ ጉዳይ የሚጨነቁ ብዙ ክርስቲያኖች ይህን መስማት አለባቸው። ምንም በሌለበት በምድረ በዳ ወይም በበረሃ በዴዘርት ዮሐንስን እግዚአብሔር ያበላ ነበር። እግዚአብሔር በማብላት በመመገብ አይታማም፣ በእንጀራ አይታማም። እግዚአብሔር የልጆቹ አምላክ ነው። የልጆቹ አባት ነው። እግዚአብሔር ደግ አባት፣ ሩሩ አባት፣ እንደ እናት አንጀት ያለው አባት ነው። እናትን የሰራ አባት ነው። እግዚአብሔር ምን እንበላለን ብሎ በመጨነቅ እንቅልፍ ለሚያጡ ሰዎች መፍትሄ ያለው አምላክ ነው። ይሄ ሰው በረሃ ውስጥ ሲያድግ እናት አልነበረችውም ፈጭታ የምታበላው፣ ወገን ዘመድ አልነበረውም። ግን እግዚአብሔር እንጀራ ያበላው ነበር፣ እግዚአብሔርም ያለብሰው ነበር። ስለዚህ መኖር በእምነት መሆኑን የምታዩበት ሰው ነው ዮሐንስ። መኖር በእምነት ነው። ጻድቅ በእምነት በህይወት ነው የሚኖረው። እያሰበ እየተጨነቀ መሬት እየጠበበችው ራሱ እየቆፈረ ራሱ እየመተረ እየለካ ብቻ የሰው ልጅ አይኖር ይሰራል። እንደ የሰው ልጅ ስራው ክብሩ ነው። ግን መኖር በእምነት ነው። ሰርተንም በእምነት ነው የምንኖረው። እንጀራ ጋግረንም በእምነት ነው የምንበላው። ፈትለንም በእምነት ነው የምንለብሰው። እግዚአብሔር ካረዳ በስተቀር ይሄ ሁሉ ምግብም ምግብ አይሆንም፣ ልብስም ልብስ አይሆንም። እናንተ ጠዋት ታይቶ እንደሚጠፋ እንፋሎት ናችሁ ያሉ ያዕቆብ መልእክት ነው የሚፈጸምብን። እግዚአብሔር አጠገባችን ካልቆመ እንደ እንፋሎት ልንጠፋ እንችላለን። እንፋሎት ሲወጣ ታዩታላችሁ፣ ክዳኑን ብትከትኑት ግን ካጠገቡ አታዩትም። ልክ እንደዚህ ዛሬ ታይቶ ነገ የማይታይ እንፋሎት ናችሁ ነው የሚለና ዮሐንስ ግን ምድረ በዳ ውስጥ በረሃ ውስጥ እግዚአብሔር ሲያሳድገው አብልቶ ነው፣ ርቦት አላደገም። ለብሶ ነው፣ ራቁቱን አላደገም። በጥበብ ነው ደግሞ ያደገው። አያችሁ፣ ምድረ በዳ ውስጥ በጥበብ ነው ያደገው። እግዚአብሔር አሳዳጊ ነው፣ ብቁ አሳዳጊ ነው። ስርዓት ህግ አስተምሮ አሳዳጊ ነው። የህግ መምህር በሸለቆ ውስጥ በወሰነው ስፍራ በረከትን ይሰጣል ብሎ ዳዊት የተቀኘለት በሸለቆ ውስጥ የሚያሳድግ ማንም በሌለበት የሰው እጅ ባልገባበት ሁኔታ ረዳት የሌላቸው ብቻቸውን የሆኑ ሰዎችን ያሳደገ ነው እግዚአብሔር። እናንተም ምስክሮች ናቸው። እናንተም እግዚአብሔር ረድቷችሁ የደረሳችሁ ሰዎች ምስክሮች ናቸው። ሰው ያልደገፈው ግን ሰው የሆነ በጣም ብዙ ህዝብ አለ በዙሪያችን። ሰው ዞር ብሎ ያላየው፣ ዘመድ ዞር ብሎ ያላየው፣ ወገን ዞር ብሎ ያላየው፣ የተመካችሁበት ሰው አንስቶ የጣላችሁ፣ ልባችሁን ሰብሮባችሁ የሄዳችሁ፣ በእግዚአብሔር ረድኤት ግን በህይወት የቆማችሁ ብዙ ሰዎች አላችሁ። እግዚአብሔር አሳዳጊ መሆኑን እናንተ ምስክሮች አይደላችሁም? ምድረ በዳ ውስጥ እግዚአብሔር አሳዳጊ ነው። ቆሞ ይድራል። ዘመድህ፣ ወንድምህ፣ እህትህ፣ እናትህ፣ ልጅ ሳይቆም አጠገብህ፣ እናትህ፣ አባት ሳይቆም አጠገብህ፣ ቆሞ አክብሮ አስተምሮ ቆሞ ድሮ ወልደህ ከብረህ እንድትኖር ያደርጋል። ይሄ የሁላችንም ህይወት ምስክር ነው። ለዚህ ቸርነቱ ዮሐንስ በምድረ በዳ ውስጥ እንጀራ በላ፣ ልብስ ለብሶ አደገ፣ ጥበብም ተምሮ አደገ፣ እግዚአብሔርን መብራት የእግዚአብሔርን ዘይት ሲጠጣ አደገ። እግዚአብሔር ያስተምራችሁ። የጽዮን ልጆች ሆይ እግዚአብሔር ያስተምራችሁ። ጽዮን ልጆች ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። እግዚአብሔር ያስተምራችሁ። የልባችሁን መዝገብ እየከፈተ ጥበብ ያስቀምጥላችሁ። የሚበልጠውን የሚሻለውን የላኛይቱን ጥበብ በልባችሁ ያስቀምጥላችሁ። እግዚአብሔር ልጆች ዮሐንስ የላኛይቱን ጥበብ በልቡ ሞላለት። በተናገረ ጊዜ መሬት የምትንቀጠቀጥለት ሰው ሆነ። ዘንባባው ፍሬ አፈራ፣
ሰው ለመሆን መሬታችሁ ለምለም መሆን የለበትም። ሰው ሆኖ ለመቆም ቃል እንዲወጣላችሁ ህይወት እንዲሸነፍላችሁ እንድትከናወኑ መሬታችሁ ለምለም መሆን የለበትም። ድንጋይም ቢሆን ያልፍላችኋል። ይኸው ዮሐንስ መጥምቅን ይሁት አብርሃምን ይሁት የወረሰው መሬት ድንጋይ ነበር። ድንጋይ ማርና ወተት ግን ሆኖለታል። ለእግዚአብሔር ጋር አይሰሩ ከድንጋይ ማርና ወተት ነው ያወጣሉ። ያለ እግዚአብሔር ደግሞ ለምለምና ቀጤማ ያለባት ሰዶም ትውጣለች፣ ትበላለች፣ ትቀማለች። ህይወትን ዋጋ አስከፍላ ትነጥቃለች። በሎጥ ትምህርት እንማራለን። ሰዶም ለምለም ነበረች፣ ቀጤማ ነበረች። ሎጥ ግን ባዶ እጁን ሚስቱን ተነጥቆ ባዶ እጁን ነው ከሰዶም ይወጣ። ቀጤማ ለሰው ልጅ ህይወት ላይሆን ይችላል። የፈለገ እግዚአብሔር ያለሱ ፍቃድ ሰርታችሁ በዓለም ስርዓት ተጉዛችሁ እንደ አጋር ወጣቶች ሆናችሁ ስለወለዳችሁ ወይም ስለተሳካላችሁ መንገዱ ሁኔታው የሚያልፍላችሁ ሰዎች አትገረሙ። እንደ ሳራ ግን መክናም የሚወልዱ በምድረ በዳ የሚያፈሩ በበረሃ ውስጥ ያደጉ የተሰሩ እግዚአብሔር ከድንጋይ ወተት ያጠጣቸው ሰዎች መሆን ያለባቸው፣ ይሄ ነው የህይወት ክብር። እንደ ሰው ስርዓት እንደ ማንኛውም ስርዓት መኖር ቀላል። ስለዚህ ሰው ለመሆን እናንተ እግዚአብሔር ልጆች በህይወታችሁ ለመለወጥ ህልማችሁን ለመኖር ራያችሁን ሀሳባችሁን ለማሳካት መሬታችሁ ለምለም መሆን የለበትም። በወንዝ ዳር መተከል የለባችሁም። የሚረዳችሁ ሰው አጠገባችሁ ግድ መቆም የለበትም። ሰው ለመሆን እግዚአብሔር ካላችሁ የትም ኑሩ፣ የትም ቁሙ፣ የትም እደጉ፣ የምትፈልጉበት ቦታ በክብር ትደርሳላችሁ። ይህ ነው እግዚአብሔር ልጆች፣ ማንም አይከለክላችሁ። ዮሐንስ ምስክር ነው። እግዚአብሔር የጌታን መንገድ እንዲያዘጋጅ ያዘጋጀው ዮሐንስ በምድረ በዳ ውስጥ በሚፈልገው መንገድ እያስተካከለ እያሳደገው ነበር። በወጣም ጊዜ በሄኖን በረሃ እያጠመቀ በወጣ ጊዜ ዓለም ተሰብስቦ ነው የከበበው። ያንን የምድረ በዳ ምስኪን ምድረ በዳ ውስጥ እንደነበረ እንኳን ማያውቀው ዓለም ሲወጣ ግን ከበበው፣ ሞገስ አገኘ። አያችሁ፣ ለመወደድም ለመከበብም ለመግነንም ዝነኛ ለመሆንም ለመታጠቅም ለመክበር ለመከናወንም እግዚአብሔር አብሯችሁ ይስራ እንጂ የትም ኑሩ እንዴትም ኑሩ ሰው መሆናችሁ አይቀርም። እግዚአብሔር ልጆች ይህን ማወቅ አለባችሁ። ሰው መሆናችን አይቀርም እንዴትም እንኖር። ከዛ በኋላ ሰው ስንሆን ይከተለን አለው። ምንም ችግር የለበትም እናንተን ለመከተል ያለ ምንም ብቻ ቀን ብቻ ይስጣችሁ፣ መብራታችሁ ብቻ ይብራ፣ ሁሉ ይከተላችኋል። በችግራችሁ ጊዜ ዞር ብሎ ያላያችሁ አንተም ይህን ያለ እንዴ ብለው ይገረሙባችኋል፣ ይደነቁባችኋል። ቤተሰቦች ዋጋ ያላችሁ ትሆናላችሁ። ስለዚህ እግዚአብሔር ልጆች ከእሱ ጋር ሁኑ እንጂ አረብም ሀገር ሁኑ ባዕድ ሀገር አውሮፓም ኑሩ ኢትዮጵያም ሀገራችሁ ኤርትራም ሀገራችሁ ኑሩ አሜሪካም ኑሩ ካናዳም ኑሩ ከሰው በታች ነው ብላችሁ በራሳችሁ ሚዛን በምታስቡት ስርዓት ውስጥ ኑሩ። የሚያስተምረኝ የለ፣ የሚረዳኝ የለ፣ ወደ ሀሳቤ ወደ ህልሜ የሚያደርሰኝ መሰላል አልተዘረጋለኝም የምትሉ ሆይ ምድረ በዳም ይበቃችኋል፣ ያላችሁበት ቦታም ይበቃችኋል። ብቻ ከእግዚአብሔር ጋር ተስማሙ። አሳዳጊ አምላክ በረሃ ውስጥ የሳሮን ጽጌረዳ የቆላ አበባን የሚያፈካ አምላክ ከእናንተ ጋር እንደሆነ አስቡ። የእውነቴን የእውነቴን ነው የምነግራችሁ። ይሄ ዝም ብሎ ባዶ ስብከት አይደለም፣ የእውነት ነው የምነግራችሁ። እግዚአብሔር ከእናንተ ጋር ብቻ እንዲቆም ፈልጉ። እንዴት እንደምትነሱ አታውቁትም፣ እንዴት እንደምትወጡ አታውቁትም። ይሄ ማን ነው እቺ ማናት እስክትባሉ ድረስ ህይወታችሁ ይቀየራል። እስራኤል እናንተን የሚያበቅ ቀን ይመጣል። እስከምትታዩ ድረስ ግን በትዕግስት ተቀመጡ፣ አትቁነጥነጡ። ሌላ ተስፋ አትፈልጉ፣ ሌላ ሰው ሰራሽ መንገድ አትፈልጉ። ህልማችሁን በትግል በትጋት ኑሩ።
እግዚአብሔር ታማኝ ነው። ከጥንት ዘምሮ ከአባቶቻችን ዘመን ጀምሮ እግዚአብሔር ታማኝ ነው። ኢሳይያስ በ64ኛው ምዕራፍ ቁጥር 4 ላይ ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ካንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ አይንም አላየችም ይላል። አይህ አየሽ እቴ ጥንት የነበረው እግዚአብሔር ከጥንት ጀምሮ ተስፋ አድርገው የጠበቁት ሰዎች ነበሩ። ዛሬ ዘመን ሳይሰለጥን በፊት ሕይወት ትግል በነበረችበት በዛ ዘመን ቃሉን ሰምተው ድምፁን አዳምጠው ምድረ በዳ አገር መርጠው ወጥተው የቤተሰቦቻቸውን የተንደላቀኑ ትተው ወጥተው እግዚአብሔርን ብለው ወጥተው በወጡበት ሀገር ተርበው እግዚአብሔርን ሳይክዱ ጎደለብኝ ብለው ሳይማረሩ እልፍ እያሉ እያሳለፉ የትውልድ አባት የሆኑና አብርሃምና ይስሐቅን አስቢ። መንገድ ላይ እንቅፋት ሊገጥም ይችላል፣ ትግል ሊገጥም ይችላል። አልጋ በልጋ አይደለም መንገዱ። እግዚአብሔር ግን ታማኝ ነው። አሻግሮ አክብሮ አብዝቶ ባርኮ ለበረከት አድርጎ አሳይቷል። እነዚህ ሰዎች እነዛ ሰዎች አምላካቸው እግዚአብሔር ነበር። ያችም አምላክ እግዚአብሔር ነው። ከጥንት ዘመን ጀምሮ ታምኖ የነበረ እሱ ለአንተም ለወንድሜ ታማኝ ነው። ይህን ማወቅ አለባቸው። ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም። የጠበቁ ለጠበቁት የሰራ እግዚአብሔር ብቻ ነው። ሌሎች አምላክ የሉ፣ ሌሎች አማልክት እንዲያደረጉ የሉ። መስራት የሚችሉ መስማት የሚችሉ መስጠት የሚችሉ አማልክት ከሱ በቀር የሉ። እግዚአብሔር ግን ከጥንት ጀምሮ ለጠበቁት ቃሉን ሰምተው ለታገሱት ጎንበስ ብለው ላሳለፉት በምድረ በዳቸው አምነውት ለቆሙት ሰዎች ሲሰራላቸው ነበር። ይሄ ደግሞ ለእግዚአብሔር ብቻ የተነገረው፣ ማንም ሌላ አምላክ የለም ከአንተ በቀር፣ አይናችንም አላየንም ጆሮአችንም አልሰማንም። ስለዚህ አንቺ እንደ ዘንባባ ለማፍራት ግድ ለምለም ምንጭ ዳር መቆም የለብሽም። አንቺን የሚረዳ ሰው መገኘት፣ በአንቺ የሀብታም ልጅ መሆን፣ ከቤተሰቦችሽ ከተነሳሽበት ተነስተሽ መባረክ ላኖርብሽ ይችላል። እግዚአብሔር የባረካት ሴት የምትሆን በምድረ በዳ ውስጥ ይህንን ማየት ትፈልጋላችሁ እህቶች? እግዚአብሔር ሰው ሳያግዘው እግዚአብሔር የረዳው ሰው መሆን ትፈልጋለህ ወንድም? ይህ እኮ ክብር ነው። የምትቀበሉት የዚህ ዓለም ስጦታ ብቻ አይደል፣ እምነትም ትቀበላላችሁ። እግዚአብሔር በልባችሁ ይገባል፣ የነፍሳችሁ ንጉሥ ይሆናል፣ የምታፈቅሩት ይሆናል። እጁን አይታችሁ ስለምታድሩ ቀላል ነገር እንዳይመስላችሁ። እግዚአብሔር የረዳው ሰው መባል በእውነት እግዚአብሔር የረዳቸው ሰዎች ያስበላችሁ። በህይወት ዘመናችሁ ሁሉ እሷ እኮ እግዚአብሔር የረዳት ናት ለመባል ያብቃሽ ወንድሜ። የእግዚአብሔር ቀኝ ያቆመው ነው ለመባል ያብቃ። ብቻህን ብዙ ነገር ታግልሃል፣ አሳልፋል፣ ያሳለፈ እግዚአብሔር። ብቻህን ተምረህ ተመርቃ እግዚአብሔር ይረዳ። ብቻህን ቆመህ ተድረሃል፣ እግዚአብሔር ይዳረ። ብቻህን ቆመህ ልጆችን አቅፋል፣ እግዚአብሔር የሰጠ እንዳትረሳ። ምድረ በዳ ውስጥ እንደ ዮሐንስ መጥምቅ የሚያፈራ ዘንባባ ሆነሻል እቴ። የሚጣፍጥ ፍሬ ይዘሻል፣ ልጆችን ተቀብለሻል፣ እንጀራን ትበያለሽ፣ ሰርተሽ ትገቢያለሽ። ትዳር ሰጥቶሻል፣ ሰርተሽ የምትገቢበት ጤና ሰጥቶሻል። እግዚአብሔር ነው የሰጠሽ። ሰው አልረዳኝም ብለሽ አታክተም ትሚ። እንደ ደጋ ዛፎች ምቾት አትፈልጊ። እግዚአብሔር በሰጠሽ በተከልሽ ቦታ መብቀልና ማደግ ማፍራት ትችያለሽ። እኔ የሳሮን ጽጌረዳ የቆላ አበባ ነኝ እንዳለችው ሴት መዘመር ትችላለች። ይሄ ትልቅ የእግዚአብሔር ስራ ነው። በዮሐንስ መጥምቅ የምንማረው በእሱ አስተዳደግ ውስጥ የምንማረው ይሄ እግዚአብሔር ቀን ሲያመጣ የምንታይ ያደረገናል። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረናል ይላል። የመታየት ቀን አለ። ዘመድ የሚያከብረን፣ ወገን የሚያከብረን፣ ቤተክርስቲያን አባቶች የሚያከብሩን፣ የናቁን ሰዎች የሚያከብሩን ቀን አለ አለ። እንደተረሳን በዴዘርት ውስጥ እንደኖርን አንቀርም። ይህን ወቁ እግዚአብሔር ልጆች፣ ሰማኑን በልቦናችን ጻፍልን። እግዚአብሔር ቸርነት የማምላክ በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ሼር አርጋችሁት ላይክ አርጋችሁት እጡ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።
Thank you.